መጀመሪያ ዲኮሎናይዝድ መሆን አለበት ከዛ በኋላ ነው ዲሞክራታይዝ የሚሆነው ብሎ የኦሮሞ ነጻነት ግንባርና የኦሮሞ ብሔረተኛ መሪዎች ሲናገሩት የነበረው አሁን በአይናቸው አይታችሁታል። የኢትዮጵያ ወታደር በኢትዮጵያ ካደረጋቸው ውጊያዎች የትኛውንም የሽምቅ ውጊያ ጦርነት አሸንፎ አቀብ የትኛውንም አሸንፎ አንጠቀላይ ታሪካችን ውስጥ አዎ ማንንም አሸንፎ አቀብ ኃይለ ሥላሴ ማላሸነፈም ደርግም ማላሸነፈም ማንንም አሸንፎ አቀብ ክብሬ ነው ሉዓላዊነቴ ነው እያለ ነው። አሁን ግን አዲስ አይነት ነገር አስተሳሰብ በሉዓላዊነት ጉዳይ ላይ በአለም ላይ ያለው responsibility to protect በጥቅም የሚሰባሰቡ ሰዎች በተለይ አዲስ አበባዎችን አንስተ ነበርና ስለ የፖለቲካ ጥቅም የሚያስቡ ሊቃኖች ነው ያሳበና ያለነው ወይስ አንተና ጠይቀም እሱን ግን ጣለው ብለው ተነበረ ኢሳያስን ወዲያ ብለው ብለታል 3 ሳምንት 9 አለ 3 ሳምንት 9 ትግራይ ውስጥ ያለውን ጠራርጌ እሱንም ሂድ እለዋለሁኝ ፔተን ክኖፍ እሱ የሚናገረው ነገር የኢትዮጵያ መውደቅ አሁን እንደዚህ ጎዝላቤ አይሆንም ዩጎዝላቪያ ኢምፕሎድ ነው ያደረገው በራሱ ላይ ነው የወደቀው ይሄኛው ግን ይፈነዳል ሰው በርግጥ የፈልገው መደገፍ ይችላል ግን ለምሳሌ በዚህ ደረጃ መንግስት እንዲህ ሲያደርግ ወንጀል ሲሰራ የኦሮሞ ሊቃንም ሪስፖንሲቢሊቲ ይወስድ የሚገባሉ ተጠያቂ መሆን የሚገባቸው ይሄንን ኢነብል ያደረጉ በተለይ ደግሞ አሁን ለምሳሌ ጀነራሎች ይነሳሉ በአንድ ስብሰባ ላይ ቁጭ ብለው የኢትዮጵያ ጠቅላይ ሚኒስትር የተባለው በአንድ አረፍተ ነገር ውስጥ ሁለት ጊዜ ሲዋሽ ተሰማዋለ። ስለዚህ ለእውነት ዋና ጸርና ጣላት የሆነው ውሸት አይደለም። እንደ ሃሪ ፍራንክሊን አባባል አጭር መጽሐፍ ናት on bullshit ብሎታል።